ጸብን በሰላም የመቋጨት ተምሳሌትነታቸው ጎልቶ ይወሳላቸዋል። የጋሞ አባቶች አሁን በሰሜን የሀገሪቱ ክፍል ያለውን ችግር ለመፍታት ትልቅ ዋጋ የሚሰጡት የሰላም አማራጭ እንዲሞከር ሲወሰን በይሁንታ የመቀበልን ተገቢነት ይነግራሉ። ሰብአዊና ቁሳዊ ክሳራዎች እንዳይመጡ የጋሞ አባቶች ቀደም ሲል የሰሩት ስራ ወይም ስለ ሰላም የተንበረከኩት ልመና ሳር የያዙበት ሁኔታ ይሄ አጠቃላይ ምንን አምጥቷል ማለት ነው? በአካባቢያችን መረጋጋትን አምጥቷል፣ ሰላምን አምጥቷል። ስለዚህ አሁን መንግስት እየሄደ ያለውን አቅጣጫ ከዚህ ከሰሜኑ ጦርነት ጋር ተያይዞ መንግስት እየሄደ ያለው አቅጣጫ በእጅጉ በጣም አስፈላጊ ነው። እርቅ ከተባለ ደግሞ እርቅ ሰላም ነው የሚያመጣው፣ ሌላ ነገር የሚያመጣው ነገር የለም። እርቅ ሰላም ነው ደግሞ፣ ሰላም ለሀገር ወሳኝ ነው። ለዲሞክራሲ ለሰው ልጅ ለመኖር ወደፊት እጣ ፈንታ ሰላም ወሳኝ ነው። በሀገሪቱ ህልውና ላይ የተጋረጠውን አደጋ ለመመከት በህዝቦች የጋራ ጽናት ከፍተኛ ዋጋ ተከፍሏል። እናም የሀገርን ማህበራዊ ኢኮኖሚ መሰረቶች አናግቶ በህዝብ ላይ የሚያደርሰው ጉዳት የጎላውን ግጭት ከማስቀጠል ይልቅ ሰላማዊ የመቋጫ መንገድ መፈለጉ የተሻለው አማራጭ መሆኑ እንደማያጠያይቅ ገልጸዋል። ለሀገር ሲባል፣ ለወገን ሲባል፣ ለአንድነቷ፣ በተለይ ለአንድነቷ ኢትዮጵያ ለአንድነቷ ተከብራ ከዳር እስከ ዳር አንድ ሀገር ሆና እንድትቀጥል ለማድረግ እርቁ አስፈላጊ ነው። በጦርነት መሀል የሰው ህይወት ያልፋል፣ ሰው ይሞታል፣ ወጣቱ ይሞታል። ሰውን የመሰለ ፍጡር ደግሞ ለሞት አሳልፈው ከመስጠት ይልቅ በቀለለ መንገድ በመነጋገርና በሰላም በመፍታት ሀገሪቱን ማረጋጋት የተሻለ አካሄድ ነው ብዬ ነው የሚወስደው። ግጭቶች መቋጫቸውን ድርድር ያደርጋሉ። ኢትዮጵያም ያሉባትን ጫናዎች ለማቃለል ተጨማሪ ጉዳቶች እንዳይኖሩ የሀገርን ጥቅም ያስቀደመ ተነጋግሮ የመግባቢያ ሂደትን መከተል ይገባል ሲሉም መክረዋል። ሀገሪቱን በሚጠቅም መልኩ እየሄድን ዋጋ ሳያስከፍል በሰላም መደራደርና ነገሮችን ወደ ሰላም ማምጣቱ አስፈላጊ ነው። ይህንም የሚልበት ዋና ምክንያት ምንድን ነው? ሀገራችን ኢትዮጵያ ከውስጥም ይሁን ከውጭም ከፍተኛ የሆነ ጫና አለባት። ይህን ጫና ከሚያቃልሉ ነገሮች አንዱ ደግሞ መነጋገር፣ በሰላም መደራደር ነው። ለዚህ ዝግ ማድረግ የለብን። በግዴታ የተገባበት ጦርነት ጉዳቱን ሁሉም በመጋራቱ ተጽዕኖን በሚገባ የሚረዳው ሁሉ ለዚህ የሰላም ጥረት ድጋፉን እንዲቸርም ጥሪ ቀርቧል። በጦርነት ውስጥ ያለው አስከፊው ነገር ብዙ ቁሳዊና ሰብአዊ ነገሮች ይወድማሉ። ይሄ ውድመት ደግሞ ማንን ይጎዳል? ማንንም የሚጠቅመው ነገር የለም፣ ሁላችንንም ይጎዳል። ስለሚጎዳ ከዛም ከዚህም ሊጎዳ ስለሚችል ህዝባችንም በዚህ ላይ ድጋፍ ማድረግ አለበት ብዬ አስባለሁ። የሰላሙን መንግስት እያካሄደ ያለውን የሰላሙን ድርድር ወይም ለሰላም መዘጋጀቱን ይህን ህዝባችን መደገፍ አለበት። መንግስት ሰላማዊውን አማራጭ የመጨረሻ ግቡ ማድረጉን እንዳሳወቀ ይታወቃል። የዚህ የሰላም የንግግር ሂደትና ግቡ ግን ዘላቂ ሰላምን ማስፈን በሚያስችል መርህ የህዝብን ፍላጎት አክብሮ በተገቢው ተጠንቶ ሊከወን ይገባዋልም ተብሏል። ታርቀን በምን መልክ ነው የምንኖረው ብለው መንግስት ጠለቅ ብለ ህዝቡን በጥልቀት ተወያይተው መታረቅ አለበት። ፍጹም እርቅ መሆን አለበት። የያዙት መሳሪያ በሙሉ አስቀምጦ መታረቅ አለባቸው። ያላቸው የፖለቲካ አጀንዳ በሙሉ እንዳለ ሰርዞ የራሳቸውን ሰርዞ መታረቅ አለባቸው። ፍጹም የኢትዮጵያዊ ሰላም የሆነ እርቅ መውረድ አለበት።